سلام تينا استلين ود تامل كاتو تشاتين بمال العالم يم تجنيون ديوم دمو ارتولوك تالو يزالوت مركب بعالم زولا يم تنورو بعالم يالا شو باتكالا يم فيديو يم تملكتو انجدي زاري من نجنيو هيا هولت زاريون انزاكا بابي ودوست جابابلو اديس هيوت يا كولاليت داليسيس يم تارك هتاشن سوغار نجنيا لمالتنا هتاشن تزتا على يوتيوب بالا لتنا هتاشن انجدي او كجمرتنا من دنجرون اندامتونا تال داليسيس ከጀመረች ማለት ነው ያው እንግዲህ እናታቸው ልጅ ይደርሳልኛለች ለትረዳኝ ያው ካጠገቤ ነች ከጎኔ ነች ብለው ሲያስቡ ያው እንግዲህ እናታቸውን ለመርዳት በተነሳሳችበት ሰዓት እንግዲህ ያው እዚህ ደረጃ ደርሳ ያው ሆስፒታል ነችና ያለችው ይሄን የምትመለከቱ ደግሞ ሁላችሁም ያቅማችሁን ለእናታችን እንድትረዷቸውና እንዲሁም ደግሞ ለእህታችን እንድትረዷት ያው መልእክቴን አስተላልፋለሁ እንግዲህ ያው ዛሬ ኦርቶዶክስ ተዋህዶ የጸሎት መርከብ እዚ ያው ከፋና ኤፍቪ ላይ አይቶ ማለት ነው እንግዲህ ፌስቡክን መጠቀም አንድም ለመልካም አንድም ለጥሩ ነገር ይጠቅማል ማለት ነው ስለዚህ ኦርቶዶክስ ተዋህዶ የጸሎት መርከብ ይሄንን አይቶ በፌስቡክ ወንድማችን የኔ ነህ ጀርመን በሚገኘው በሱ አማካኝነት ተመልክቶ አይቶ እህታችንን እንዲያያው በአባላቱ እዚ ተገኝቷል ማለት ነው ያው ለ እህታችን ያው ይህ ማህበር ላንድወር ያንድወር ጠቅማትም አይደለም ላንድወር ብር ያው ይዞላት መጥቷል ማለት ነው ይሄንን ደግሞ ያደረገው ያው አባሉ እዚ ድረስ ተገኝቶ እህታችንን ለማየት ያው እናታችንም አሁን ያስተላልፋሉ መልእክታቸውን የምትችሉላችሁም በአካውንት በስልኳቸው እየደወላችሁ እህታችንን እንድትረዷት በሉል እግዚአብሔር ስም ጠይቃችኋለሁ እንዲሁም ደግሞ አሁን እህታችን ያው መች እንደጀመረች ይሄን ማድረግ እንደጀመረችም እንዲሁም ዶክተሯን እንጠይቃለን ማለት ነው እስቲ እህታችን ደግሞ እስኪ ወደ እሷ አንይድና እህታችን የምትለውን እንስማ እስቲ በመጀመሪያ ስምሽም አለበል ትዝታ አላዩ ይባላል እሺ ትዝታ አላዩ እንግዲህ አሁን ያለነው አዲስ ህይወት ሆስፒታል ነው ያው ዲያሊሲስ እያደረግሽ ነውና ያገኘንሽ ይሄ ህመምሽ ከጀመረሽ ስንት ጊዜ ሆነሽ ማድረግ እስከጀመርሽ ስንት ጊዜሽ ነው አንድ አመት ሞላኝ እሺ አንድ አመት ሞልቶሻልና በዚህ ውስጥ ያው ያለሽ ለውጥ እስቲ ምንድን ነው ከበፊቱ በጣም አሁን ደህና ነኝ እግዚአብሔር ይመስገን አሁን ደህና እየሆንኩ ነው መጀመሪያ አይሲ ውስጥ ምናምን ብዙ ጊዜ ነበረ አሁን ከዛ በጣም ለውጥ አለው ደህና ነኝ እግዚአብሔር ይመስገን ትዝታ አሁን የሁለት አመት ልጅ ሆና ነው ስኳር የጀመራት ከዛ በኋላ ያው እየታመመች ምን እያለች ኢንሱሊን እየተወጋች እዚህ ደረሰች አሁን በመጨረሻ ያ ስኳር ወደ ኩላሊቷን መጣ ኩላሊቷንም ይሄው አመቷ ነው እዚ አምስት ጊዜ ተኝታለች እዚ ሆስፒታል በከዳሌስ ውጪ አሁን ይሄው እየተመላለሰች ዳሌስ እየተሰራች ነው ተምራም ትምርቷን ተመርቃለች ግን ስራ ልትስትል የበሽታ አጋጣሚ አጨናገፋት እና አሁን ይሄው በእንደዚህ አይነት ነገር ነው የምትገኘው እኛ ክፍል የምትገኘው ትዝታ አላዩ ትባላለች ዲያሊስ ከጀመረች አመት አስቋመና አንድ አመት አስቆጥራለች እሱ ያለባት የኩላሊት ድክመት ብቻ ሳይሆን ስኳር አለባት ግፊት አለባት የሳምባ ችግርም አለባት ኦክሲጅን ትጠቀማለች ቤቷ እንደዚህ ሁሉ የኩላሊት ችግር ያመጡ ናቸው አሁንም ኩላሊቷ ፌል አድርጓልና ዲያሊስ እያደረገች ያለችው እኛ ጋር በሳምንት 3 ጊዜ ነው በሳምንት የሚያስፈልጋት ለአንድ ሳምንት ብቻ 4500 ብር ነው ያ 4500 ብር ያለ ላብራቶሪ ያለ ምርመራ ያለ መድኃኒት ነው ኦክሲጅንም ቤቷ ስትጠቀማለች የኦክሲጅንም ወጪ አለው እነዚህ ወጪዎች ሁሉ በሳምንት በጣም ብዙ ብር ነው የሚያወጡትና በአመት በወራት ስንቆጥረው ማውጣት ማንችለው ነው አይደለም እሷ ስራ ሳይኖራት ፋሚሊዋ ስራ ሳይኖረው እንደዚህ መርዳ መኖር ማለት በጣም ከባድ ነው እና ያለው ነገር ይሄ ነው ሽንቷን እንኳን አመቷ ነው ሽንት እንኳን የላትም በበሽታው የተነሳ ምናልባት ተንፈስ የምትለው እጥበት ሲደረግላት ብቻ ነው እና አሁን እኛ ምንም ማሳከሚያ ምንም ነገር የለንም ይሄም እስካሁን ብዜ የደረሰችው ህይወቷ የቆየው በሰው በጓደኛ በአካባቢ በምን ነው እንጂ እኛ ምንም ነገር የለንም በሷን ለማትረፍ አንድ ያለንበትን ቤት ለመሸጥ በቃ በደላላ አስሬ እየወጣ እየገባ እያዩ እየሄዱ ለሷ አልደረሱላትም እኛ ለሷ ቢደርሱላት ቶሎ የሚገዛ ብናገኝ ወዲያው ሸጠን እሷን እናሳክም ነበረ አሁን ስለዚህ ያለው እድል እንግዲህ ልመና ነው ልመናም ማለቴ በአካባቢ ልመና ነው ሁሉም አካባቢ ተለምናው ነው አሁን
እዚህ ድረስ ህይወቷ አይቆየው እንጂ ህይወቷ ይሄን ዳያሊሲስ ካቆመች እንደማትኖር ነው ስለዚህ እንድትኖር ይያል ይሄው በልመና እዚህ ደርሰናልና አሁንም ቢሆን እንግዲህ ያያችሁ እቺ ልጅ ለማትረፍ ድረሱልን ይያል እንደምናለሁ በእግዚአብሔር ስም ለምናለሁ ዛሬም ደግሞ ይሄ ማህበር ደግሞ ያው ዛሬ ላንድ ወር ያው በርግጥ ላንድ ወር የሚጠቅማት አይደለም ከዛ በላይም ሊያስፈልጋት ይችላል ግን ይሄንን አይቶ ደግሞ በውጭ ሀገር ያሉት ወገኖቻችን ዘመዶቻችን ትውልደ ኢትዮጵያውያን እንዳለ የሚያዩ ሁላ እንዲረዱት ያው ማህበሩ ዛሬ ሁለተኛ ነው መጀመሪያ ደረጃ ከእግዚአብሔር የበለጠ ማንንም የለም አዳኙ እግዚአብሔር ነው ፈዋሹ ክርስቶስ ነው ድንግል ማርያም ልጅ ነው በመጀመሪያ እኛ ይዘንሎት የመጣ ነው ያው ወንቅሸት ቅዱስ ገብርኤል ማንንም ያቀዋል ስለዚህ የሱን ጸበልና አምነት በመጀመሪያ ይዘንሎት መተናል ሲቀጥል ደግሞ እግዚአብሔር አምላክ ያው ወዶና ፈቅዶ ላንድ ወር እንዲሸፍንላት 20 ሺህ ብር ይዘንሎት መተናልና ያው እንግዲህ ማህበሩ ይሄንን ለዛሬ ይሄንን አበርክቶልታል ማለት ነው 20 ሺህ ብርና ያው መጀመሪያ ጸበልና አምነቱ ከዛ ደግሞ 20 ሺህ ብሩ ያው ይሄን ይመስላል እንግዲህ እናታችን በዚህ በተጨማሪ ደግሞ እግዚአብሔር አምላክ ደግሞ ሁሉንም ያው እግዚአብሔር አምላክ በውጪ የሚመለከቱትንም አይተው ከዚህም በፊትም ያው እህታችን ሰላማዊት ከዚህም በፊት እረርተናል እንደዚሁም ደግሞ ሰውም ህዝብም ተባብሯታልና ያውችንም እህታችንን ደግሞ ትብብሩ እንዳይለይ ያው መልእክቶትን ያስተላልፍ በቤተሰብም ቤታችንም ብዙ ምራዳን ዘመድም የለንም እኔና እህቷን እኔ ያለነው አባቷ የለም በህይወት እና አሁን በሰው እርዳታ ነው ሲደረሰችው በሰው እርዳታ ጎረቤት አካባቢ ሁሉም ይረዳት ጫማ እየጠረጉ ጓደኞቿ ጫማ እየጠረጉ ልስጥሮ እየሰሩ እየተዟዟሩ ትኬት እየሸጡ እስካሁን ህይወቷን ያቆዩት እና አሁን እኛ እዚህ አቅማችን ሆስፒታሉ አቅሙ አንችልም ብሏል ጳውሎስ አንችልም ብዙ በሽታ ስላለበት አንችልም ስላሉ አሁን ያው ህንድ ነው አማራጭ የህንድ ፓስፖርቱን ምን አውጥተን የሚረዳን ሰው እየጠበቅን እግዚአብሔር ሰው ቢልክልን ይረዳት እሷን የሚያድንልን ሰው እግዚአብሔር ቢልክልን እያል ይኸው እስካሁን እንዳትሞትብን እየታከልን ነው በጎረቤት በአካባቢ በዘመድ አዝማድ ሁሉም እየተባበሯት እዚህም ያሉት ለነሱ ለእሷ እንደዚሁ እንደ እህታቸው እያዩት እየተንከባከቧት እዚህ አድርሰዋታል እና ወደፊትም እንግዲህ እግዚአብሔር ከፈቀደች ለማትረፍ እግዚአብሔር መልእክተኛ ይላክላት እያልኩ እና ለምትደረግልኝ እንትን በቅድሚያ አመሰግናለሁ እና አካውንት ነምበሬ 10082 58 0593 ነው ስልክ ቁጥር 011 09 11 85 61 78 ነው የህቷ ደግሞ 09 13 47 84 20 ነው እንግዲህ እግዚአብሔር ከፈቀደ እንግዲህ ትተርፍልኛላችሁ በእናንተ እርዳታ እንድታተርፉልኝ እመጸናለሁ ያው እንግዲህ ህክምናውን አግኝቼ ደና እንደ ድሮ እንደነበርኩት ይሁን ብሆን ደስ ይለኛል ያው ሰውም በጣም ደግ እንዲያሳክሙኝ እግዚአብሔር በፈቀደ መልኩ እንድድን እንዲያሳክሙኝ ብዬ መልእክት አስተላልፋለሁ። እሺ እንግዲህ ውድ ተመልካቾቻችን እዚህ ይሄን እናታችን ያሉትን ሰምታችኋልና እንግዲህ እናት አንዴ እናት ታብላለች። እናት አንዴ እግዚአብሔር አምላክ ሲፈጥራት ምሰሶ የብረት ምሰሶ አድርጎ ነው የፈጠራት። እናት አርግዛ ወልዳ እዚህ ደረሻ ስንደርስ ድረስ በቃ ምንም ደከመኝ ሰለቸኝ የማይሉ እናት ናቸው ማለት ነው። ስለዚህ አስተምረው ዛሬ ትምርቷን ጨርሳ የሷን ፍሬ የሷን እሸት ትበላለሁ እያሉ ዛሬ ግን ልጃቸው ትምርት ደረጃ ከደረሰ በኋላ እንደዚህ ታማባቸው እዚህ ደረጃ ደርሷል ማለት ነው። ስለዚህ እናታችን ደሞ ሰለቸኝ ደከመኝ ሳይሉ እንግዲህ ንብረታቸውን ጨርሰው ዛሬ ደሞ ቤታቸውን የመኖሪያ ቤታቸው እንግዲህ መኖሪያ ቤታቸውን ተሸጡ
የት ነው የሚገቡት እናቶቻችን ማለት ነው እናታችን የት ነው የሚገቡት ስለዚህ እህት ወንድሞች በተለያየ ዓለማት የምትኖሩ መልካም ስራ ለህሊና አረፍት ነውና ዛሬ ያዘራነው እናናጭድምና መልካም ስራ ለህሊና አረፍት ነው ለወገን ደራሽ ወገን ነውና ውድ ኢትዮጵያ በሙሉ በተለያየ ዓለማት ያላችሁም የእናታችን ልጅ ህይወቷን አትርፉላት ይያን በሉል እግዚአብሔር ስም እንጠይቃችኋለን አመሰግናለሁ።